በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። ዮሐንስ ንስሐ ድኅረ ገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖች ሰላም ለእናንተ ይሁን። እንዴት ናችሁ? እንዴት አላችሁ? እንኳንስ ቸሩ አምላክ እግዚአብሔር ሁላችንም ለዚህ ፕሮግራም አደረሰን አደረሳችሁ በማለት አንድ አባላችን ላቀረቡልን አጭር ጥያቄ እኛም አጠር አድርገን ተገቢውን ምላሽ ስለሰጠናቸው ሁላችሁም የዚህ ትምህርትና ምክር ተጠቃሚዎች ትሆኑ ዘንድ በእግዚአብሔር ስም አደራላችኋለሁ። እንዲህ ይላል፣ ሰላም አባቶች፣ ሰላም ናችሁ። የእኔ ጥያቄ ሰይጣን የሰው ልጅ ላይ ያለው ስልጣን ነፍስን እስከ መንጠቅ ድረስ ነውን? እንግዲህ የሰይጣን አጥፊነቱ በሰው ላይ ሲገለጥ እስከምን ድረስ ነው? ሰይጣን በሰው ላይ ያለው የስልጣን ደረጃ ምን ያህል ነው የሚል ነው ጥያቄው። እንግዲህ ሰይጣን መቼስ የጥፋት አባት ስለሆነ፣ የሐሰት አባት ስለሆነ፣ የዚህ ምድር አምላክ ስለተባለ፣ የጨለማው አበጋዝ ስለተባለ በጥፋት መቼስ ሌላ ፈጣሪ የለም። እግዚአብሔር በእሱ ጥፋት ስለማይስማማ የጥፋት አምላክ ነው። ባላባቱ ፈጣሪ የክፋት ሁሉ። ስለዚህ በክፋቱ ሁሉ በእኛ ላይ ስልጣን ይኖረው። ለዚህም ነው በብዙ ኃጢአት ነገር ምናል ብዙ ጊዜ እንዲህ አይነት ጥያቄዎች፣ ሀሳቦች ስናመነጭ ሳንረዳ እንዳንቀር። እንግዲህ ጠያቂያችንም ሌሎቻችሁም እንግዲህ ሰይጣን ይህን ያህል በእኛ ላይ ስልጣን ኑሮት እኛን እንደዚህ በፈለገው ጊዜና በፈለገው መንገድ ከፈጣሪ እጅ ነጥቆ እንዲህ የሚያደርገን ከሆነ እግዚአብሔር ስለምን አሳልፎ ሊሰጠን ቻለ? ወይስ ደግሞ የሰይጣን ስልጣኑና አሙ ከፈጠረው ከእግዚአብሔር በላይ ስልጣን አለው ማለት ነው ብለን ልናስብ እንችላለን። አይደለም፣ እኛው ራሳችን ወደን ፈቅደን ከሰይጣን ጋር በጥፋታችን ስንስማማ ብቻ ነው ሰይጣን በእኛ ላይ ስልጣን የሚኖረው። ከዚህ በፊት ደጋግሜም ስላልኩ ነው ይህን የምለው። ሰውን ገና አስቀድሞ ለምንድን ነው ኃጢአት እንዳይሰራ ዛሬ ለደረሰበት ጥፋት ሁሉ እንዳይበቃ ጌታንም ሁሉ ወደ ዓለም መጥቶ የማይገባውን ሆኖ እስከ ሞት ድረስ እንዲደርስ ሳይገደድ ገና መጀመሪያውን ሰው ያለ ኃጢአት እንዲኖር ማድረግ የለበትም ወይ የሚል ሁሉ የብዙ ሰዎች ጥያቄ ስለሚሆን ይህንን ጥያቄ ደግሞ ተገቢውን መልስ በወቅቱ ሰጥተን ለማስረዳት የሞከርነው እግዚአብሔር ሲፈጥረን የልቅኛን መብታችን ገድቦ ኃጢአትም እንዳንሰር አድርጎ ሌላም ነገር እንዳናደርግ የማናደርገውን አታድርጉ የምናደርገውን አድርጉ ብሎ በትዕዛዝ ብቻ እንደ ግዑዛን ፍጥረታት ማለት ነው፣ ነባቢት ነፍስ እንደሌላቻቸው ክፉና መልካሙን የሚጠቅመውና የሚጎዳውን ሕይወትና ሞትን እንደማያውቁ ፍጥረታት መብታችን ከሚገድብ ይልቅ ባሪያውና በምሳሌው ገና ሲፈጥረን ልዩ ፍጥረት አድርጎናልና አዋቂ ፍጥረት አድርጎናልና፣ ስለዚህ የሚጎዳንን እንደሚጎዳን የምናውቅበትን ጥበብ ሰጥቶናልና ይሄ ይጎዳል፣ ይሄ ይጠቅማል። ነገር ግን የትኛው እንደሚጠቅማችሁ ደግሞ እያወቃችሁ በራሳችሁ ነፃነት፣ በራሳችሁ የተፈጥሮ መብት የወደዳችሁን ማድረግ ታችላላችሁ ተብሎ የሚበልጠንን ነገር ነው የሰጠን እግዚአብሔር። መብታችን አልገደበው። ስለዚህ እኛ ራሳችን ከሰይጣን ከተስማምተን የእሱ የክፋቱ የኃጢአቱ ሁሉ መጋዘን እንድንሆን በራሳችን ተስማም። ሞትን እንኳን ሳይቀር እግዚአብሔር አልፈጠረም ይላል መጽሐፍ። እግዚአብሔር እሰ የገብረ ሞተ። አዎ እግዚአብሔር ሞትን አልፈጠረም። መጽሐፈ ጥበብ ላይ አዎ አላ ጸውዑ ወሰብ ረሲያን በቃሎሙ ወአርካም ሰልዉ። የሰው ልጅ ግን በራሳቸው ቃል፣ በራሳቸው ፈቃድ፣ በራሳቸው ውሳኔ፣ በራሳቸው የተፈጥሮ ነፃነት፣ በራሳቸው መብት ሞትን ጠሩና በቃላቸው ወዳጅ አደረጉት። ሞት እንግዲህ ከማን ጋር? ከሰይጣን ጋር ተስማምተው ሞትን ገንዘብ አደረጉ ማለት ነው። ስለዚህ
በዚህ በመረጥነው የጥፋት መንገድ ሰይጣን አለቃችን በሰው ላይ ስልጣን ኖረው መንገድ ከፍተንለታል፣ በር ከፍተንለታል፣ የውል ስምምነት አድርገናል። ከዚያ በኋላ በተፈለገው ኃጢአት ቢፈልግ እሱ ከእኛ ጋር ተቆራኝቶ ሲያስጮኸ ሲያሳብደን ልብስ ሲያስወልቀን ስንፈልግ ደግሞ ነፍሰ ገዳዮች ሲያደገን፣ አመንዝራዎች ሲያደገን፣ ሰካራዎች ሲያደ ምንም ያደገን ነገር አስማተኞች ሲያደገን፣ ሟርተኞች ሲያና፣ ጠንቋዮች ሲያደገን፣ አስጠንቋዮች ሲያደርገን በእንዲህ አይነት መጠፋፋት እርስ በርሳችን የእሱ ግብር አስፈጻሚ ስንሆን ይህኔ ሰይጣን በእኛ ላይ ስልጣን አለው የሚባለው በዚህ መንገድ ነው። ጌታዬ መሳሪያውን ሰጥቶናል። ውጊያችሁ፣ ትግላችሁ፣ ጦርነታችሁ ከደማዊ ከስጋዊ ፍጥረት ጋር ሳይሆን ከረቂቃን መናፍስት ጋር ነው ቅዱስ ጳውሎስ። ስለዚህ እሱ እንዳያጠቃችሁ እሱ እንዳያሸንፋችሁ ደግሞ የእናንተ ትልቁ ጉልበታችሁና መሳሪያችሁ ዲያብሎስን፣ ጠላታችሁን በእርግጠኝነት ያለ ምንም መጠራጠር ድል የምትነሱበት መሳሪያ ይሄ ነው ብሎ ገንዘብ የማናወጣበትን በነፃ የምናገኘውን በእምነት ብቻ እግዚአብሔርን ቃል መንፈሳዊነት፣ ጸሎተኝነት በዚህ ተወስኖ መኖር ብቻ ሰይጣንን ቀጥቅጦ እንደ ጉማትኑ የሚያጠፋውን ትጥቅ እግዚአብሔር አድሎናል። ይህን ከያዝን ሰይጣን በእኛ ላይ ስልጣን የለው እንጂ በስቃይ በመከራ ነፍስን ከስጋ መለየት የእግዚአብሔር ስልጣን ቢሆንም እንኳን ለሞት በሚያበቃን ፈተና ሁሉ እረፍት አጥቶ ዘወትር ሲያሰቃየን አንድ ቀን እንዳይመቸን። ዛሬ ዓለምን ሁሉ የሚያተራምሱ ነገሮች ሰውን የሚጨርስ ደዌው የሚሆን በየጊዜው ስም እየተሰጠው የሚከሰተው ደዌ ሰውን የሚገለው የሚጨርሱ በተለያየ የመናፍስት መገለጫ ነው። እንግዲህ የእሱን ማስልጣን እኮ በመጨረሻው ዘመን ዓለምን ሁሉ አንድ ሊያደርግ ዘንድ የእግዚአብሔርን ስም ሰዎች ሁሉ እንዲክዱ እግዚአብሔርን እስከ መገዳደር፣ ያም በእርግጥ በመጨረሻው ዘመን ለጥፋት እግዚአብሔር የመጨረሻ ዓለሙን ሁሉ የሚሰበስብበት ወዳጅና ጠላቱን የሚያውቅበት የእሱ የሆኑትና ያልሆኑትን የሚለይበት ዘመን መጨረሻ ላይ እሱም የድርሻውን በጥፋቱ የተመሳሰሉትን ይዞ ሊያደርግ ይገባው ዘንድ የግድ ሆኖ በመጨረሻው ዘመን የአውሬው መንፈስ ወይም ሐሳዊ መሲሁ ይነሳል ማለት ነው። እንግዲህ የሰይጣን ድርሻ በዚህ ጥፋት ዙሪያ ላይ አስቀድሞ የተነገረ የተረዳ የታወቀ በአጋጣሚ እሱ በየጊዜው አቅሙን አጠናክሮ ዙፋኑን ግዛቱን አስፋፍቶ ሳይሆን ገና አስቀድሞ ከባረሱ ባህሪ አመንጭቶ ራሱ የጠፋበትን ጥፋት ለሌሎቹ እያተረፈ የሚያጠፋበት መንገድ ጥንቱን ጀምሮ የእሱ የጥፋት ባህሪው ስለሆነ እንግዲህ የዲያብሎስ የሰይጣን ስልጣን አሁን በተገለጸው መንገድ ነው በሰው ላይ ሊኖረው የሚችለው። የፍጥረታት ባለቤት እንኳን ሌሎቻችን ሌሎቹ ስለፍጥረት ቀርቶ ራሱም የእግዚአብሔር ፍጥረት ነውና ከፍርድም አላመለጠም። በመላእክት ማህበር ባስነሳው ክህደትና ጥርጣሬ መጨረሻ ላይ ሽንፈቱን ተከናንቦ ወደ ጥልቁ ነው የተወረወሩ። በፈጣሪያቸው የታመኑ መላእክት ናቸው በውጊያ እሱን ከዚያ ከክብር ቦታ ያዋረዱት ማለት ነው፣ ያጋለጡት ማለት ነው። እውነተኛው አምላክ እስከሚገለጥላቸው በትክክለኛው ቦታ ጸንተው የቆሙ መላእክት ናቸው ያሳደዱት ዲያብሎስን ሰይጣን። ስለዚህ አሁን ሸሽቶ ከሄደበት ያ በጥልቁ በጨለማው ከሚኖርበት ቦታ ነው እንግዲህ ብዙዎቹን በግብሩ የሚጎትታ ማለት ነው። ብዙ ሰዎች እንግዲህ ሰይጣናዊ ስራ የምንሰራው ከእሱ ጋር ለመስማማት ነው። እንግዲህ ያ ነው ከሰይጣን ጋር መስማማት ደግሞ ሰው ከመሬት ተነስቶ እያወቀ በራሱ ጊዜ ገመድ ዛፍ ላይ አንጠልጥሎ ራሱን አንቆ መግደል ማለት ነው። ሰይጣን ግብር መስማማት ማለት ነው። እንዲህ ሁላችሁም እንድትመከሩበት ትምህርት እንድታገኙበት የተላመደ መልእክት ነው። ተከታተሉት። የመከረን ያስተማረን አባቶቻችን አምላክ እግዚአብሔር ስሙ ለዘላለም ይመስገን። አሜን።